ዩዳይ ጻፈ ቲትሮስ ኢየሱስ ክርስቶስ ቃማ ያዕቆብ ቻ ይሁዳ ታና እስቲ የራባማም ሹናሲ ኢየሱስ ክርስቶስ አመንዳ ፓርሲ ስኪንድ ኢንተግሬሽን ዲጋ ሳታይስኩ የረን ንግስቃት ሹኒ ማሪ ባዲግን ኢንተግሬሽን ቤሽስ ማከ ዋታ ሹና ሰንጊ ስኪንዶ የረን ተግና ታያም ፒያቱሽ ካጽ ፒያጽ ጋይስ ኢንተግሬሽን ና ጻፕማን ሷይሳ ኡልና ታይስኩ ታኒን ተቂ የሪባ ታናስ እንደሽን ማጣፍ ኡቱፍ ጊባት ጋይሽን ማኪ ቃጽ ዲንሲ እንቲባ ኡሶሽን እንደግስኪታ ታጻፕን ሱፊ ታይሽና ቢያሽ ኮይስቲስኩ ይዝንድ ፕርዲያስቶን ቦስታን ቆይ ማስቲ ጻፋሰንድ አትንዳ ማጥማጥን ዲን ተቂን ዲንካን አሽቲ ኤርደንገንደ አትንዳ ኤንዲንድ የሪ ሸርቂ ወብሰርገንድ ፌታንቂ ባቶባ ቃሽድና ኡልና ባት ይስኩሽስ ይጻ ባክን ሶሽን የራጋ ሹና ሳስታይሽን አይቂ ይስኩሽሽ ቦሚ ይስከንደ ይሰግኒ ሲንት ባካይኒ ቶን ቲያቲ ይስኩሽ ኒቲያታ ኢየሱስ ክርስቶስስ ኩርቂቺ ይስከንደ አሽታይ ጡሻጎን ካንጊ ዴትሳሲ ኢንቲ ኤሪ ኢስታስን ቲያታ የሪ ባትንዲስ ግርቶትቀን ይትሳይ ኬሲ ይሰግኒ ፒያሲ ይሰግኒ ካኒንድ ያም ጊባተርገንዲስ ጌሽን ባይሲ ውርስን ሱሹሽንቲ ታተስና ወያታይስኩ ኡሾጥንድ ባኡከርስን ሱሹሽቺ ይዝን ባይስኩሽኩት ሽቸንድ የር ወሳስንድ ጋይስታትንደ ወሳስንደ እንድንድ የሪያም ፍርድ ባኡትንሱ አባ ኤርስታንቂ ይስኩሻምጎቅን ይት ደም ፍርድ ባቦክን ሶሽን አባ ውሻማክ ይትጸቅኒስ ማት ሱቁንሰርጉፍ ሳንሳላታም ጽያጺ ኡርኩትስን ጸቅኒስ ይትንሲ ባቂ ይስኩ ኡሾጥንድ አትንዳ ሶዶም ቀና ወመር ቀና ኢት ሶራሚንዳ ኢስተንድ ካተም ቀን ኢስተንዲስ ካትንደ አትንዳ ኤንዲ ባቶ ባቀር ጉሺ ዳንቂ የሪያም ዲያሚ የስንደ ማኩሹሺ ትንቺ የሪ ሹኖር ጉሺ ትሳም ዲያሜንዳ ጊዜዮ ኢትቅኒ ካንጎይን ይስን ሱሽ ታማም ቦንስኪ አታጌሽን ታማማ ቦንስንደሽን አምሳፈንገንደ ውሾድኒን አትንዳ አሽቲ ኤርደንዲ ባአቅሙሽ ጋሃም ዶንቲ ባጉዛም ወን ቀይጽ ቀይጽ ጉስታይንዳ ባቁሱ እቺ ሃይቅን ጫርቀንንዳ ወብስካንጌ እስከንዲስ ፓዝቂ እስከንዴ የሮሳስ ንዳጋ ኡኳራ ሚካላጎን ሙሴ ያይቁሻም ዮ ባይት ሶሽን ሸጣና ባና ባሞርስንሻም የሪኒ ሾርሽ ማኬ ማካስተማን ይ ፓዝቂ ታግኒ ማካርጎይ አትንዳ ኤንዲ ባባይና ተርጉ ጋይስ ካንጌ እሲ ጋይ እስከንዴ ካጽ ያሰርገን ጾጥንዲ ማጥማጥ ጋይስ ባየርዲ አዳም ኤሪስ ኮትን አትንዳ ኤንዲ ባየርዲ አዳም ኤሪስኩ ጋሃጎን ይስታስን ጋህ ኤንዳም ባቀርባይስን ሰንደ እሲ ጽገሽን ወቦይቴ ቃይኒ ይቱፍ ይትቀይጽ ይቲ ይዝ ባያፍን ሶሽና ባላሚ ይቱፍ ይትቀይጽ ይቲ ሱኒ ኮሪያ ይዝን የሪ ቴክኒስኩ ከርሰንት ስፕሩቂ ይቺ አማጊ ባውሾትን ባንሰንደ ኢንቴግኒንት ባርግን እንቲ ሹኒ ይስኩፊስ ቤሲ ማጥን ሚውፍኪ ይስኩሹ አትንዳ ኤንዲ የላርጉ ኢንቴግና ባና ሚውፍኪ እስቲ ቤስተርገን ጦጌትንዳ ጊዜዮ ኢቴግኒንዳ ባቀረሽን ካያናናን ታጺ ይስኪንዴ ኢቴግኒንድ ናርሰም ፔስኪ አንቂ ይስኩፍ ወልቡ ከቃይጉፍ ዱልሎጥና ያምባፉጥንሱፍ አባማጎን አፉጠቃይጉ ኢንቸናም ካርቲ አይቂ ባጻቅማም አይቁፎጥና ጊዜዮ ኢቴግን ቃይጻ አትየላሲ ይስኩፍንድ ሶይ ኪቲ ገርን ይቦኩሽ ማሽከሎት ናግዚዮ ኢተኒ ሲንድ ማትኩትሱ ይስተቃይገንድ ሻይቶትን ፔታንቄ ካንጎይነሽን ሺፑር ዳንቄ ያይስኩፍ ኡርዲ ተንገሽን ይተንቄ ይስኩይ ይዝን አዳም ኡጥንሲ የንተናፕናስን ይስቱፍ ሄኖኪ አትንዳ ኤን ጋይስ ኮኒ አይጦይ ይሲንድ አይጡፊ አሾ ያቲካን አትሸሽን ይበርባትባትሲ ወዱም ወሰስ እንደ አነስ እንደ ባናውንዘ አታ የርሸርቂ ወብሰቃይ ግንኝ በካን የሪ ወብሰር ቡካን ባይትስ ይትቃይጸማ ይህን ፋስጣ በጋሁሽ ጋሃም ካን ዶንቱስ ይትዘቂ ጉባስን ቤቱስ ይትቤስንዘ ማኪ ይስኮይ አትንደ እንዲ ባሹናሲ ይስኩሽ ይትጋሂትሲ ዚሜ አላለገንደ ጊዜዮ ባኖናሚንድ ባናሽኪ ባይሽን ኢስቲያፕቱ ሶሽሄኒንድ አትማይሚ ኢስኬንዴ ኡሻጎን ፔታስን ዋሳሹና ሰንጊ ኢስኬንዶ
Integni, Nitiata Jesus Christosi. It was it in Arzendiesen, Heitus Geist Tatzende. It's again in the nation, Heitufi, Yurush Abam, Yerisherka Osaraga, Bashida is Kusham, Bashunasi, Yisush Gag, Itzi, Mitzatni Gag and Arzendi, Don Sende Maki, Yisque. Atenda Endi, Atsa Atsa Beshki, Dodaston Beshin Tapusuga Tatsi, Yiskind. Masha Anasint, it's again Gopkan, Kaigendagizio. Ushagon Peterson, what's a shunas in his kendo? In technique cuts? So it angis givata, in tigibatum swodam, matnasiba matnasis reason, Zolki isti, mashanas in the gashin utsi, isku gidam, sokunde. Kango in its cuts fiat, in the apt sochin, nitiata Jesus Christosi, in marn sushis, but isti, yeri in funi, isku eri, yam istende. Atsunda nam tastatis kendeshinin, sasunde. Atsamat matunda tamkanis kendis, kesifiatsunde. Matmat ninda maiskus, simara isek nchuam, itusagon, kurki, inkereshinin shirki, inkerbaki isti, isek nchin, sasunde. Intekni, chubakait nsargoshin, intbaki, itetkuin inti, atusoshin. Intatsi, kat, intikashki isti. Isn't by Wobska is Kushu in Tatsi Akusuf Kai Wobs Make Is Kayanagi, Nipiatsaguf, Kapetuf, Yeshin Aba Piatsarbu, Apargent, Ashin, Kango in Urakaigu, Abashin, Wobsa, Ezata, Gida, Akaendi, Nitiata Jesus Christos Budam, Petmako, Amena.